ኪንግደም በለንደን የሚተላለፍ የሬዲዮ ስርጭት ነው። አሁን መስመር ላይ በቀጥታ ካንተ ጋር ውይይት እያደረግን ነው። አርቲስቱ የህዝብ ሀብት ነው እና ህዝቡ እያንዳንዱ ስለ አርቲስቱ ማወቅ መብት አለው። አርቲስት ላሁን ገሰሰ በአሁኑ ወቅት አንተም እዛው ሳውዝ አፍሪካ ነው የምትገኘው እና በምን ሁኔታ ላይ እንደሚገኝ ለአድማጮቻችን ትገልጽልናለህ? እንግዲህ ጥላሁን የነበረበት ሁኔታ በእግሩ ላይ በደረሰበት አደጋ ሕክምና ለመከታተል ወደ ደቡብ አፍሪካ መጥቶ ነበር። በአጋጣሚ ግን ሕክምናው ከእግሩ በፊት የልብ ምርመራ ሲደረግለት ሕክምና ማድረግ እንዳለበት ተነግሮት የልብ ሕክምና አድርጎ ወደ ኢትዮጵያ ከሁለት ወር መልሶ ነበር። አሁን ለእግር ሕክምናው ሲመጣ የእግሩ ሁኔታ በከፍተኛ ደረጃ ህይወቱን አደጋ ላይ እንደሚጥለው ዶክተሮቹ ስለነገሩት በዚህ ሁኔታ ላይ ከፍተኛ ውይይትና ምርምር ካካሄዱ በኋላ ህይወቱን ለማትረፍ ያለው አማራጭ አንድ ብቻ መሆኑ ተነግሮት በዚህ ውሳኔ ተስማምቶ አሁን ሕክምናው ተካሂዶለት በሙሉ ጤነኛ እና ጥሩ ስሜት ላይ ነው ያለው። እኛም ማለትም አለምታይ ወዳጆ ነዋይ ደበበ እንዲሁም ከዚህ በፊት ኢትዮ ሳውንድ ይባል የነበረው አሁን ደግሞ አፍሪካ ሬከርድስ የሚባለው ሙዚቃ ቤት ባለቤት አብርሃም ብዙነህ እና እኔ ይህንኑ እንደሰማን ወደዚህ መጥተን ከእሱ ጋር ነው የምንገኘው። አሁን በከፍተኛ ደረጃ ጤናው በመሻሻል ላይ ነው። ስሜቱም በጣም ጥሩ ሁኔታ ላይ ነው ያለው። በእርግጥ እያንዳንዱ ኢትዮጵያዊ ከየአቅጣጫው በመደወል በማበረታታት ሁሉም ድጋፉን እየሰጠው ነው። እዚህ አካባቢ የሚኖሩ ኢትዮጵያውያን በሙሉ ሳውዝ አፍሪካ ውስጥ ያሉ ከጎኑ ተለይተው ታያቁም። አሁንም ከእሱ ጋር ተሰባስበን አንድ ላይ ነው ያለ ነው። በጥሩ ሞራል እና ስሜት ላይ ነው ያለው። ይሄን ነው ማለት የምችለው። አሁን እንግዲህ ታማኝ፣ መጀመሪያ እኛም ዜናውን እንዳገኘን እና ዜናውን እንዳስተላለፍ ነው በለንደን የሚኖሩት በዩናይትድ ኪንግደም የሚኖሩት ኢትዮጵያውያን በሙሉ ሳምንቱ ሙሉ ማለት ይቻላል እየደወሉ በጣም ሲጠይቁን ነበረ። መልካም ሁኔታ ላይ መሆኑን መስማት ትልቅ ነገር ነው። ምክንያቱም እናንተ ባለሙያዎቹ የእናንተ የራሳችሁ ሀብት ብቻ አይደላችሁም፣ የህዝብ ሀብትም ጭምር ናችሁ እና የእያንዳንዱ ቀን ውሏችሁ ጤንነት ያሳስባል። ከዛም ተነስቶ ነው የጥላሁን ሁኔታ አሳስቦን በቀጥታ ወደ እናንተ እየደወል ነው። እንዴት ነው ግን አሁን ደህና ነው ያለው ነገር እንዴት ነው? የመጀመሪያው አካባቢ እንደማንም ሰው እሱም እኛም ማዝነን ነበር። አሁን ግን እሱ ራሱ እኛንም በጣም አጠናክሮን በጥሩ ስሜት ላይ ነው ያለው። ከሱ ከራሱ አንደበት ባጭሩ እንደው በጣም ባረዘ ሁኔታ ድምፅና መልእክቱን ከሱ ብትሰሙ ደስ ይለኛል። እሱን ላቅርበው፣ አንድ የጠብቁኝ። በጣም ጊዜ ይስጥልን። ሰማ ሄሎ፣ ጤና ይስጥልን ጥላሁን፣ እንኳን እግዚአብሔር አተረፈ። አሜን። በምን አይነት ሁኔታ ላይ ነው ያለው ጥላሁን? አርቲስት ላሁን ሁለቱ ካለፈው ስቃይ በተሻለ ሁኔታ ላይ ነኝ ያለሁት። ጤንነትን መስማት የእያንዳንዱ ህዝብ ደስታ ነው እና በጣም ትልቅ ነገር ነው። በጣም ደስ ብሎናል አርቲስት ላሁን። ሁላችንም በእያንዳንዷ ሰዓት ከአንተ ጋር በሀሳብ አብረን ያለ ነው። ደህንነትን መስማት ትልቅ ነገር ነው። ለዛ ነው ወደ አንተ የደወል ነው። አርቲስት ላሁን እዚህ የዩናይትድ ኪንግደም ለንደን ከሚገኘው ሬዲዮ ጣቢያ ነው ቀደም ሲል ቃለ መጠይቁን እያቀረብንልህ ያለ ነው። ጥላሁን ገሰሰ በተለያዩ መድረኮች እንደምትናገረው የህዝብ ሀብትና የህዝብ ፍቅር ሀብቴ ነው ብለህ እንደምትናገረው እኛም ዛሬ እንደ አንድ ኢትዮጵያዊ አርቲስት ህመምህ ህመማችን ነው፣ ጉዳት ጉዳታችን ነው እና ትንፋሽን መስማታችን ራሱ በጣም ደስ ብሎናል እና ጥሩ ዜና ነው። አሁን ምን ደረጃ ላይ ትገኛለህ አርቲስት ጥላሁን? አሁን እንደምታውቀው እንግዲህ ሁሉ ነገር የሚያሰጋል የሚያስፈራው ከርቀት ሲሆን ነው። ውስጡ ስትገባ የእግዚአብሔር መድኃኒት አለበት። እኔ ልቤ ጠንካራ ነው። ሰው ይሄት በሽታ ሲመጣ ለጥላሁን ገሰሰ ተብሎ ብቻ ነው የሚመጣው። በማንኛቸውም ኢትዮጵያ ህዝብ ላይ በማንኛውም ህዝብ ላይ የሚደርስ ነገር ነገር ጋንግሪን የሚባል በሽታ ስኳር በሽታ ይዞኛል። ጋንግሪን የሚባል በሽታ ተጎሎ አለ። ሁለት አቴ ሲቆስል ሁለት አቴ ደግሞ ደግሞ ወዲያው መቆሰለ። በማግስቱ ከጉልበቴ በላይ ሊገስ ሊዘልቅ ሆነ። ያለው አማራጭ ከሄደ ንጉረት ከወገብ በላይ በታች እንደ
ጊዜ እንደተማጠንኳችሁ እናንተ ማርታችሁ በመጠየቅና ኢንተርቪው ለመጠየቅ ላበቃችሁ እግዚአብሔር ለያው እግዚአብሔር ከፍ ያለ ምስጋና ጋር አቀርባለሁ። ሌላ የምትጠይቀኝ ጥያቄ ነገር ካለ ለመመለስ ዝግጁ ነኝ። እስካሁን ድረስ ያለሁት ግን ወኔ ትጥቅ ስማልንግራድ ነገር አለ እንዴ? በጦርነቱ ጊዜ ስንት ወንድሞቼና ስንት ወንድሞቼ ልጆች ማክቻቸው የለም እንዴ? ዛሬ ያች ትንሿ ነገር እነሱ ጋር የደረሰችው ሮቦዋ ብትመጣ ሌላ ምን የሚያስደነግጠኝ ነገር አለ? ዘራ ብሎ ከመነሳት አሁንም ወደኋላ አልልም። ልቤ ሙሉ ደንዳዛ ነው። ንሰው ኢትዮጵያዊ ነኝ። አትኩሩ ባይለኝ እኔም አልነካም። ሰው ግን ሊደርሳቸው አርቲስት ጥላሁን በጣም ነው የምናመሰግነው። ጤንነትን መስማት ትልቅ ነገር ነው። ረጅም እድሜና ጤንነት እንመኛለን። ሁልጊዜም በአንተ እንኮራለን ጥላሁን። እሺ፣ እኔም በእናንተ እኮራለሁ። ኢትዮጵያ ወንድሞች እና ልጆች፣ አባትና ልጆች። አርቲስት ጥላሁን በተለይ በደቡብ አፍሪካ የህዝቡ ድጋፍ እንዴት ነበረ ለአንተ ለአርቲስቱ? ይገርመሃል የመጀመሪያው ቀን ስታቀም ልቤ የዳብቀምኮ ጊዜ ኢትዮጵያውያኖች የሉን እንዲ የሚባል ደረጃ ላይ ደርሼ ነበረ። መምጣቴ ከተሰማ በኋላ ቢያንስ ቢያንስ 15,000 ኢትዮጵያውያኖች አሉ። ከ15,000-5,000 እንደጠየቁኝ አልጠራጠርም። እለት በለት የአማረኝን ነገር ጠይቀው ሽሮ የሚፈልግ ሽሮ መሰረተው ያበሉኛል። ክትፎ ብፈልግ ክትፎ መሰረተው ያበሉኛል። ጥሩ አባትና ልጅ ሆነን አለ ነው። ሳውዝ አፍሪካ ውስጥ ያሉት ኢትዮጵያውያኖች እርሻቸውን ግዴታቸውን እየዘወጡ ነው። ከልብ አመሰግናቸዋለሁ። እናንተም እንደኔ ሆናቸው አመስግኑልኝ። አርቲስት ጥላሁን እዚህ ላሉ ለለንደን አድማጮች በዚህ አጋጣሚ የምትለው ካለ ከማስተላለፍ ትችላለህ መልክት? ከዚህ በፊት ጋዜጠኞች ሲጠይቁኝ ስንት ሺህ ብር አለ ወይ ስንት ሚሊዮን ብር አለ ብሎ ሲጠይቁ ሲያስቸግሩኝ አንዳንዴም ሳሰማው አትቀሩም። ከ65 ሚሊዮን ብር ያላነሳለኝ ብያለሁ። ያ 65 ሚሊዮን ብር ለዚህ ህዝቡ ነው እንጂ ብሩ ጥሬው ኖሮኝ አይደለም። እንኳን ጥሬው ኖሮኝ እስካሁን ድረስ በኪራይ ቤት ውስጥ እንዳለሁ እንድታውቁ እፈልጋለሁ። ነገር ግን አንድ የጥቆማ መረዳጃ በኢትዮጵያዊነት በጥላሁን ስም ማቋቋም ስለምፈልግ እባካችሁ ዛሬ ነገ ሳትሉ አደራጅታችሁ ለዚህ ለትልቅ ነገር እንድታበቁ ስል ልመናዬን አቀርባለሁ። እንግዲህ አርቲስት ጥላሁን መልእክት ተላልፏል። መልእክተኛም እንዲሁ በዚሁ ዙሪያ ላይ ወደፊት ሰፋ ያለ ጊዜ ሰጥተን እንሰራበታለን። ግን ከሚወድህ ከሚያከብርህና ከሚሳሳልህ ህዝብ ጋር አገረ ገብተህ በሰላምና በጤና ዳግመኛ የዚህ የንጋት ኢትዮጵያ ሬዲዮ እንግዳ እንደምትሆን ተስፋ እናደርጋለን። እግዚአብሔር ለሀገር ያብቃህ በሰላም። አሜን አሜን። እናንተ ነው እግዚአብሔር ያጠንክራችሁ በርቱ። አርቲስት ጥላሁን ስለሰጠን ቃለ መጠይቅ በአድማጮችና እንደዚሁም በራሳችን ስም እናመሰግናለን። ምናልባት ሌሎችን አርቲስቶች እዛው አካባቢ የምናገኛቸው ከሆነ ለማነጋገር እንችላለን። ታማኝ በጣም እግዜር ይስጥልን። አጠገብህ ነዋይ የኖር ይሆን ወይ አለም ፀሐይ አንዳቸውን አሉ? እሺ ሄሎ፣ ጤና ይስጥልን አለም ፀሐይ። ጤና ይስጥልኝ፣ እንደምን አለሽ? እንደምን ከረምሽ? ነመበደ እግዚአብሔር ይመስገን ደህና ነን። በጣም ደህና ናቸው። ጥላሁን በሙዚቃው ሲያሰባስበን ነበር። አሁን ደግሞ በዚህ አጋጣሚ ተሰባስባችሁ ስላገኘናችሁ በጣም ደስ ብሎናል። ጥላሁን እንዴት ነው አለም ፀሐይ? በጣም ደህና ነው፣ እግዚአብሔር የተመሰገነ ይሁን። መቼም እንደምታውቂው የኢትዮጵያ ሕዝብ ሀብት ነው። ለእኛ ደግሞ የኪነ ጥበብ አባታችን ነው። በዛ የተነሳ ያው አባታችን ጋር ፍቅር ተሰብስበናል እና ዋናው ነገር ልንሰጠው የምንችለው ፍቅር ስለሆነ ፍቅር ልንሰጠው መጥተናል። እሱም ያስተማረን ፍቅር ነው እና እዚህ ደግሞ እሱ እኛ ጠንክሮ ስለጠበቀን የበለጠ እሱ ነው ያጠነከረን። በጣም ጠንክሮ ነው ያገኘ ነው እና እግዚአብሔር የተመሰገነ ይሁን። ሕይወቱ ተርፎልናል፣ ደስ ብሎናል። ገና ወደ መድረክ መጥቶ ደግሞ የበለጠ እንደሚያስደስታችሁ ተስፋ አለኝ። እንግዲህ ሁላችንም በጉጉት የምንጠብቀው እሱን ነው። አለም ፀሐይ፣ እዚህ ለንደን ያለው የንጋት ኢትዮጵያ ሬዲዮ አድማጭ በግጥሞችሽ ያውቅሻል።
በተለይ በካሴት ያሳተምሻቸውን ግጥሞች ሜሮን ለሬዲዮ ሰጣው ብዙ ጊዜ እንደጠቀምበታለና ብዙ አድማጮች ያንን ግጥም የምናገኝበት መንገድ ያሉ ይጠይቁ ነበር። በዚህ አጋጣሚ ጥያቄው ማንሳቴ ነው እና ግጥሞችሽን የምናገኝበት መንገድ እባክሽን እንድታመቻችልን ነው። ሌላው ደግሞ ይሄንን ሬዲዮ እንድታዳምጪው ዌብሳይቱን በዚህ አጋጣሚ እንግዲህ ባገኘሽ አጋጣሚ መጠቀም ነው ብዙ ኢንፎርሜሽን ይሆናል በሰጥሽና ብትወስጂው ብታዳምጪው ደስ ይለናል። እሺ እንደውም አፕሪሼት ደባ ያለኝም እሱ ነው። እንደ ግጥምሽ በጣትሽ ባይምሮሽ አስቢበት እንጂ እንደዚህ አይነት ደካማ ሰው አትሁኝ ነው ያለኝ ጥላሁን። ከኔ ግጥሞች ኢትዮጵያ የሚለውን ነው የተጫወተው ጥላሁን። እሱን መጠቀም ትችላላችሁ። ግን ሌሎች ግጥሞች ምናልባት እዚህ አብሮን ከአሜሪካ አብሮን እዚህ ጥላሁን ጋር የመጣው አብርሃም የአፍሪካ ሬከርድ ባለቤት እሱ ይቻል እና ግጥሙን እንግዲህ እሱ እንዴት እንደሚያደርስላችሁ አላውቅም። እኔ ሜል ላረግ እችላለሁ ከእሱ ወስጄ እንጂ ለጊዜው እጄ ላይ የለኝም። ግጥሞቹ አልቀዋል ሲሉ እሱ ልክላችኋለሁ። አርቲስት አለምፀሐይ ወዳጆ በተለይም በዚህ የአንጋፋ አርቲስት አሁን ያለበትን ሁኔታ ከአሜሪካን ስትሰሚ ምንድን ነው የተሰማሽ? አይ አሁንም ባታስነሳኝ በጣም ነው ራሴ የሚሳብኩት እና እንደዚህ ቀርባችሁ እናንተም የዘርፉ ልጆቹ እንደሆናችሁ ቀደም ሲል ግልጽ ያሸዋል እና አሁን ያለበት ሁኔታ ተስፋ የሚሰጥ ነው። አጠቃላይ ሁኔታው በጣም ጤነኛ ነው። ጤናው ተስተካክሏል። የመንፈሱን ነገር ነበር ያሳሰበን። መንፈሱ በጣም በጠነከረ ሁኔታ ነው ያለን። እኛንም እያጠነከረን ነው። በጣም በጣም ነው ደስ ያለን። እንዳልኩ በተለይ ለእያንዳንዱ የኪነ ጥበብ ልጅ ኮትኩቶ ያሳደገን ነው። ፍቅር እያስተማረ፣ ጥንካሬ እያስተማረ፣ አይዟችሁ እያለ በስደት ዓለም ድረስ መጣ። በተለይ እኔንም አይዞሽ እያለ ሲያበረታኝ ኖር አባቴ ነው እና እኔም ፍቅር የለ መግለጽ መጥቻለሁ። አርቲስት አለምፀሐይ ምናልባት ጥላሁን ገሰሰ የሙዚቃ ህይወት እጅግ ሰፊና ጠለቅ ያለ ልምድና በተለይም በኢትዮጵያ ሙዚቃ ላይ ቀደምት ደረጃን የያዘ አንጋፋ አርቲስት ነው እና ጥላሁን ገሰሰን ስናነሳ የኢትዮጵያን ሙዚቃ ሳናነሳ በፍጹም ኢትዮጵያ ሙዚቃ ሲነሳ ጥላሁን ገሰሰን ሳይነሳ የሚያልፍበት ምንም ነገር የለም። ግን በዚህ አርቲስት ምንም ነገር የለም ኢትዮጵያ ውስጥ ልክ ነው። ትክክል። ምንም መተኪያ የሌለው ሰው ነው። ሁለት ሶስት አራት የተለያየ ነጥብ ስላለው ነው ልዩ ነው የምንለው። ልዩ የሚያደርገው ከጀመረበት የ14 ዓመት እድሜው ጀምሮ ለ51 ዓመታት ድምፁ ሳይለወጥ ህዝብን ኢንተርቴን ያደረገ ህዝብ ነው፣ ሰው ነው። ሁለተኛ የኢትዮጵያን የአማርኛ ቋንቋ አጣፍጦ አሳምሮ እያንዳንዱን መልእክት የራሱ መልእክት አድርጎ ሲልክልን እና ሲሰጠን ህዝቡን ሲያስታጥቀው ፍቅር ሲያለብሰው እውነት ሲያናግረው የኖረ ሰው ነው። ሶስተኛው መድረክ ላይ ያለው ግርማ ሞገስና ኦዲየንሱን ኮንትሮል የማድረግ ኃይሉ እስከዛሬ የተሰጠው ጸጋ ማንም ያለበት ሰው ጸጋ ነው። ልዩ የሚያደርጋቸው ነጥቦች እነዚህ ናቸው። ጥላሁንም እና አሁንም ልዩ ሰው ነው በእውነት እና ደግሞ አሁንም እድሜ ለቴክኖሎጂ እግሩ በቅርብ ቀን ይስተካከላል፣ ይሰሩለታል። እሱን ነው የምንጠብቀው። ከዛ በኋላ ደግሞ እንደገና ተመልሶ መድረክ ላይ ህዝቡን እጅ የሚነሳበት እና ህዝቡን ፍቅሩን የሚገልጽበትን መድረክ እንደሚመቻች እየተነጋገርንበት። አርቲስት አለምፀሐይ እንግዲህ ቀደም ሲል እንደተናገርሽው ሁልጊዜም እንደምንለው አርቲስቱ የህዝቡ አይን ነው፣ የህዝቡ ጆሮ ነው፣ የህዝቡ ስጋና ደም ነው ማለት ይቻላል። ስሜቱን በመግለጽ አሳታሚዎቹም ድምጻቸውን የአርቲስቶችን ድምጽ አሳትመው ከመሸጥና ገበያ ላይ ከመዋል የዘለለ ነገር እስካሁን ብዙ ነገር አልተደረገም እና የጥላሁን ገሰሰን ባዮግራፊ ያለውን ነገር ሁሉ በመስራትና ለታሪክ በማስቀመጥ ደረጃ የጥላሁን ገሰሰን ብቻ አይደለም፣ ከዛ ተነስቶ ለተቀራችሁት አርቲስቶች እንደዚህ አይነት ችግር መጥቶ ከመሰባሰባችሁ በፊት ተሰባስባችሁ የሚቀመጥ ነገር እየተዘጋጀ ያለ ነገር አለ? በአሜሪካን ሀገር በርከት ብላችሁ እናንተ ስለምትገኙ እኛ አንድ ማዕከል አቋቁመን ያው እንደምታውቁት 4 ዓመቱ ነው። ይህ ማዕከል በተለይ የስነ ጥበቡን ስራዎች እና የባለ ታሪክ ሰዎችን በአሜሪካን ሀገር ለሚገኘው ስደተኛ ታሪኩን እና ስራውን እያቀረብ በየወሩ በመገኘት ይህን ነገር እናደርጋለን። ለወጣቶቹ ደግሞ የስነ ጽሁፍና የትወና ወርክሾፕ በመስጠት ላይ እንገኛለን። በዚህ አይነት ከተጠናክረን እንደውም አንድ የአቋቋምነው ማዕከል ሁለት ትልልቅ አላማዎችን ይዞ ተነስቷል። አንዱ